ቃል አካፍላችኋለሁ ራሱ ብሏልና እግዚአብሔር እንደዚህ ያለኝ ዛሬ የሚያበለጽግ ቅባት በእያንዳንዳቸው ላይ ያመጣል። አሜን አላለም አንድ ሰው? different dimension of prosperity እግዚአብሔር አምላክ የሚያበለጽግ ቅባት በላያችሁ ላይ ያመጣል። እኔ እንዴት ብዬ እኔ አላቅም ሰው የተረዳበት ነገር ምን እንደሆነ አላቅም። አንድ ሰው የተረዳ ተቀበሉ በኢየሱስ ስም። አሜን አሜን። እግዚአብሔር እንደዚህ ነው ያለኝ የሚያበለጽግ ጸጋ በሕይወታችሁ ላይ ይመጣል። አሜን። እግዚአብሔር ቅባት በላያችሁ ላይ ሆቨር ያረጋል። እሺ አሜን አሜን። ይመጣብኛል ሚል ሰው ክብር ለኢየሱስ ይሁን። አሜን። እንደዚህ ልበልስ ስለ ብልጽግና ትንሽ ልንገራችሁ። ይወላችሁ ብልጽግና real blessing እውነተኛ በረከት እውነተኛ ጉብኝት እውነተኛ ብልጽግና በጥረት የሚገኝ አይደለም። ቴሪቶሪ ነው ግዛት ነው። እግዚአብሔር አምላክ አንተን ሲቀባ የምትገባበት ዓለም ነው። አንዳንድ ሰው ስላላበው ስለቆፈረ የሆነ ነገር ስለሮጠ በሆነ ዓለም ውስጥ የሚገባ ይመስለዋል። ነገር ግን መጽሐፍ ቅዱስ እንደዚህ አይልም። እግዚአብሔር አምላክ የሚያስገባህ ዓለም ነው። ያንን ዓለም በኢየሱስ ስም ዛሬ እላያችሁ ላይ በሚመጣው መለኮታዊ ኃይል ትገቡበታላችሁ። ይሄ በረከት ለኔ ይሁን ሚል ሰው አሜን ይበል። አሜን። ተዚላችሁ እንደሆነ ኢዮብ በብዙ አቅጣጫ የተባረከ ሰው ነው። በብዙ አቅጣጫ በሚታየው ዓለም ብዙ በረከት ያለ ተዘልሎ የሚኖር ሰው ነበር። ተዚላችሁ እንደሆነ ሰይጣን ከእግዚአብሔር ጋር ስለሱ ሊሞግት በመጣ ጊዜ ባሪያዬን ኢዮብን አየኸው አለ እግዚአብሔር። ሰይጣን ምን አለ? አንተ እኮ ቀጥረህለታል በሁሉ አቅጣጫ የተቀጠረበት ኤሪያ ወይም ደግሞ የተከለለበት ዓለም ውስጥ ስለሚኖር ሁሉ ጊዜ ፕሮስፐር ያረጋ ይያፈራ ተመችቶት የሚኖር ሰው ነበር። ስለዚህ ሰይጣን እግዚአብሔር ፊት የሞገተው ቅጥር ለማስነሳት ነበርና ሞክር ሲባል በአንድ ጊዜ ከከፍታ ወደ አመድ በአንድ ጊዜ ከሚሊየነርነት ወደ ባዶነት መጣ። ቅጥር ሲነሳ ሰው ተፈጥፍጦ እታች መሆን ይጀምራል። እግዚአብሔር አምላክ ዛሬ በእግዚአብሔር መለኮታዊ ቅባት የተጠበቀ የበረከት ቅጥር ውስጥ አስገባለሁ ብሏል። አንድ ሰው ጮሆ ገባው ይበል ዛሬ። yes እግዚአብሔር ይባረክ። እኔ ነግራችኋለሁ እግዚአብሔር ዛሬ እያንዳንዳችሁ ላይ ይመጣል። አሜን። ስሙኝ prosperity በሶስት አቅጣጫዎች እግዚአብሔር አስተምሮኛል። ሶስት አቅጣጫዎች ብዙ ሰው ኢኮኖሚካል በጣም ሲፈታ በኢኮኖሚ ብዙ ነገር ሲኖረው ጨረስኩ ሊል ይችላል። ነገር ግን ይሄ አይደለም። ሶስት ነገር ነግራችኋለሁ። የኢኮኖሚ ብልጽግና አለ፣ የጤንነት ብልጽግና አለ፣ የነፍስ ብልጽግና አለ። ሶስቱንም ዛሬ በኢየሱስም ትቀበላላችሁ። አንድ ሰው አሜን አላለም? አሜን። የምን ብልጽግና? የኢኮኖሚ ብልጽግና የሚባል አለ፣ የጤንነት ብልጽግና የሚባል አለ፣ ሶስተኛው ደግሞ የነፍስ ብልጽግና የሚባል አለ። እነኚህን ሶስት ነገሮች የሚያጣ ሰው ምስጊን ሰው የተጣለ ሰው ነው። ከነኚህ አንዱን ማግኘትም በራሱ ሙሉ አይደለም። መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንንም በሷ አይጨምርም ይላል። ሐዘን የሌለበት ብልጽግና በኢየሱስ ስም እጃችሁ ላይ ይገባል። አሜን አላለም? ለምን መሰለ? እግዚአብሔር ብርና ገንዘብ ስለሰጠ መጽሐፍ ቅዱስ ልትገዛ ትችላለ፣ እንቅልፍ ግን መግዛት አትችልም። አሜን አላለም? ብዙ ገንዘብ የማይገዛቸው ነገሮች አሉ። ገንዘብ ሁሉንም የጤንነት ክፍሎች መግዛት አይችልም። ገንዘብ ሁሉንም የነፍስ በረከቶችን መግዛት አይችልም። ገንዘብ መጽሐፍ ሲናገር መክብብ 10 ላይ money can answer all things ይላል። ገንዘብ ሁሉን ይመልሳል። money is good እግዚአብሔር አምላክ በምድር ላይ ገንዘብን መውደድ ነው ኃጢያት ያለው እንጂ ገንዘብ በጣም በጣም ጥሩ ነገር ነው።
ገንዘብን የምትጠላው ከሆነ እጅ ላይ አይገባም። እጆቻችሁን አንሱ። እግዚአብሔር ሆይ በሉ፣ ገንዘብ ያስፈልገኛል በሉ፣ በዚህ መባረክ ፈልጋለሁ በሉ። ብዙ ሰዎች ገንዘብ ሲያገኙ ደሃ ይሆናሉ። ኖ ገንዘብ ሲያገኙ ኃጢአት የሰሩ ይመስላቸዋል፣ ወይም በቃ የተጣሉ እግዚአብሔር የሚጠላቸው ይመስላቸዋል። ስለዚህ ብዙ ጊዜ በሃይማኖቶች የተሰበከው ነገር ባለጠጋ የሆነ ሰው የእግዚአብሔር ልብ እንደሌለው፣ ባለጠጋ ሲሆን እግዚአብሔርን የማይፈራ ሰው አድርገው ይስሉታል። ስለዚህ ሰው ብልጽግናን እየፈራ ይኖራል። ኖ ዛሬ የድህነት መንፈስ አስተሳሰብ የተመታ እግዚአብሔር አምላክ በኢየሱስም በኢኮኖሚ ይባርካቸው፣ በገንዘብ ይባርካቸው። ገንዘብን መውደድ የክፋት ሁሉ ስር ነውና ነው። The love of money is very dangerous. የገንዘብ ፍቅር አደገኛ ነው። ስር አለው፣ የክፋት ስር። ብዙ ነገር ነው የሚያስደርግ፣ ብዙ ነገር ነው የሚያሰራ። ፍቅር ገንዘብን ለማግኘት የምትሄድባቸው ላይኖች እስከ መግደል ሊያደርሱ ይችላሉ ማለቱ ነው። ስሩ ከባድ ነው። ገንዘብ መውደድ ከጀመርክ but money is good. Money can answer. ብዙ ነገሮችን እግዚአብሔር አምላክ ገንዘብ ሁሉን ይመልሳል ብሎ በመጽሐፍ ቃል ላይ ተናግሯል። Money is good. ግን የሚገርመው ነገር በገንዘብ የማትገዛው ነገር አለ። ዛሬ በምድር ላይ የምናያቸው በጣም ብዙ ማልቲ ሚሊዮነሮች ታይላንድ ሄደው የጭንቅላት እጢ ማስወጣት አቅቷቸው ወይም ካስወጡ በኋላ ሃፍ ፓራላይዝ ሆነው እሱን ለመመለስ ሲቸገሩ ከሞት ጋር ተገናኝተው ሲሄዱ አይተናል። ገንዘብ ይህንን ማስተካከል አይችልም። ስለዚህ እግዚአብሔር አምላክ በኢኮኖሚ ካበለጸገ በኋላ በጤንነትም እንዲያበለጽገ ያስፈልጋል። በጤንነት ካበለጸገ በኋላ በነፍስም እንዲያበለጽገ ያስፈልጋል። እግዚአብሔር አምላክ እነኝን ሶስቱን የሰጠው ሰው እውነተኛ በረከት ከእግዚአብሔር ተቀብሏል። ለዚህ ነው የእግዚአብሔር ቃል የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም በሷ አይጨምርም። አየ ገንዘብ እያላቸው ብዙ ሰዎች ያለቅሳሉ። ገንዘብ እያላቸው ብዙ ሰዎች ሰላም የላቸው። አየ ጎደሎ በረከት ነው። ያንን በረከት አንለውም። ከእግዚአብሔር የመጣ በረከት ከሆነ በጤንነትም ሙሉ ትሆናለህ፣ በነፍስም ሙሉ ትሆናለህ፣ በገንዘብም ሙሉ ትሆናለህ። በጌታ በኢየሱስም ተቀበሉ። ቴፕራ ባጋዲያም እግዚአብሔር አምላክ ይሄንን በረከት በኢየሱስም ዛሬ ለእያንዳንዳችሁ ሰጣለሁ ብሏል። አንድ ሰው አሜን ይበል። አንድ ሰው አሜን ይበል። ብዙ ጊዜ የኔ ሚስት ደስ የሚላት ነገር አለ። ብዙ ጊዜ ስትናገር ደስ የሚለኝ ከሰበካቸው ስብከቶች ልቤን የሚነካ አንድ ነገር አለ። ድህነት ካራክተር ይቀይራል ያልከው ነገር እውነት ነው ትለኛለች። አንዳንዴ ወደ ቤትም መስማት ጥሩ ነው። ድህነት ምን ይቀይራል? ባህሪ ይለውጣል። ብዙ ሰዎች ሲኖራቸው ውሸት ይቀንሳሉ። እውነት ውሸት። ድሃ ግን ብዙ ነገር ለማግኘት ብዙ መላ ለማግኘት እንደዋሸ ነው። ራሱ ማጣት ያስዋሻል። ዛሬ የድህነት መንፈስ አንድ ሰው ጮሆ አይ ቻታ ፑፓ አንድ ሰው መተዋለው ይበል እስቲ። እግዚአብሔር ይባረክ። ዛሬ ሶስቱንም በረከቶች አጠር አድርጌ እናገራለሁ። እግዚአብሔር አምላክ ሐዘን የሌለበት በረከት ባንተ ላይ ለማምጣት ቆርጧል። እጆችን አንሰና ትቀበላለህ በል። አሜን። የምን ብልጽግና? የኢኮኖሚ ብልጽግና። ሌላስ? የጤንነት ብልጽግና። ሌላስ? የነፍስ ብልጽግና። በምድራችን ላይ የምናቃቸው ብዙ ባለጠጎች እዚህም ከተማ ሌላም ከተማ ምናልባት በኢኮኖሚ ተባርከዋል፣ በነፍስ ግን ባለጠጋ አይደሉም፣ ችግር ላይ ናቸው። በጤንነት ባለጠጋ አይደሉም፣ ችግር ላይ ናቸው። እኛ የእግዚአብሔር ልጆች የሆንን ኦ ማይ ጋድ እግዚአብሔር ይባረክ። የእግዚአብሔር ልጆች የሆንን በኢኮኖሚ ባለጠጋ፣ በጤንነት ባለጠጋ፣ በነፍስ ባለጠጋ፣ በሶስቱም አቅጣጫው ባለጠጎች እንድትሆኑ የእግዚአብሔር ፍቃድ ነው። ዛ ይሆናል የሚል ሰው አሜን ይበል። ቁጭ በሉ። የመጀመሪያው ልናገር፣ እግዚአብሔር አምላክ በኢኮኖሚ ባለጠጋ ያደርጋል ካለ ነገር ምን ትሆናለህ? ድሃ ትሆናለህ። ምርጫ የለም። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እጆቻችሁን አንሱ። አንድ ነገር ተናገሩ። በቤቴ በሉ፣ ከዚህ በኋላ እጥረት አይሆንም። ኖ ላክ ኢን ማይ ሆም ትላላችሁ። በቃ ቤቴ እጥረት የለም። ሻካቡና ሲያካሩ ሆዶዲያስ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን።
እግዚአብሔር አምላክ እጥረት በሌለው በረከት ሊባርክ ዛሬ በኢየሱስ ክርስቶስም ወደ ቤትሽ ወደ ቤትህ በኢየሱስ ክርስቶስም ይመጣል። አሜን ካልካ አሜን በል። መጽሐፍ ቅዱስ በጣም የሚያስደንቁ ብዙ ነገሮች ይነግረናል። በጣም የሚያስደንቁ የእግዚአብሔር ቃል መክብብ ምዕራፍ 9 ቁጥር 15 ላይ ሁልጊዜ የሚገርመኝ ቃል ነው። እንደዚህ ይላል፣ ጠቢብ ድሃ ሰውም ተገኘባት፣ ያችንም ከተማ በጥበብ አዳናት፣ ያን ድሃ ሰው ግን ማንም አላሰበውም። He saved the city. አንዳንድ ትንንሽ ነገሮች አደረጉ ተብሎ የማይነገርላቸውማ ተውት። ይህን ከተማ የሚያድን ጥበብ ያለው ሰው ነገር ግን ኢኮኖሚካሊ በጣም ድሃ የሆነ ሰው ነበር። እሱ የሰራውን የገለጠውን የተገለጠበትን ያንን ጥበብ በፍጹም በፍጹም ማንም ሰው አላስተዋለም ይላል። ምንድነው የሱን ጥበብ የሸፈናት? ዛሬ በዚህ ጉባኤ ውስጥ በጣም ብዙ ጥበብ የሰወራችሁ ሰዎች አላችሁ። እግዚአብሔር አምላክ ስሙ የተባረከው። ለምንድነው ጥበቤ አትወጣም? ለምንድነው ከፍም አትለው? ለምንድነው ብላችሁ የምትጨነቁ ሰዎች አላችሁ። ፖቨርቲ ነው ይሰበራል። መክብብ ምዕራፍ 9 ቁጥር 15 ድሃው በጥበቡ ከተማውን ካዳነ በኋላ ጥበቡ ግን አልተሰማም፣ ተደብቃ ቀረች ነው የሚለው። የፈለገ ታለንት፣ የፈለገ አቅም፣ የፈለገ የንግግር ችሎታ፣ የፈለገ ሻይን የሚያደርግ ነገር አለኝ ብትሉ ኢፍ ዩ አር ፑር ድሃ ከሆናችሁ ጥበባችሁ ትደበቃለች፣ ጥበባችሁ ትሸፈናለች፣ ሰው አይሰማችሁም። እግዚአብሔር አምላክ ለምን እንደሆነ ግራ ይገባኛል። ብዙ ጊዜ ሰዎች በዚህ አቅጣጫ ማሰብ ያቃታቸው። እኔ ሁለቱንም ዓለም ስለማቀው በጣም ያጣ ሰው ሆኜ አይቻለሁ፣ በጣም ደግሞ ያለው ሰው ሆኜ አይቻለሁ። በሁለቱም ዓለም ውስጥ ቴስት ያረኩት ነገር አለ። ከዛ በላይ ግን በመጽሐፍ የተማርኩት እውነት የሚበልጥ ነገር ውስጤ ሰውሯል። አይ ሄት ኤን አይ ሪፊውዝ ቱ ቢ ፑር በፍጹም ድሃ መሆን አልቀበልም የሚል ሰው ብቻ እጆቹን ያንሳ። ኔቨር ብድጋር ድሃ መሆን አልቀበልም የሚል ሰው ከርስ ነው። ዛሬ በናዝሬቱ ጌታ በኢየሱስም ካንተ ላይ ካንቺ ላይ ይሰበር በኢየሱስ። አንድ ሰው ጮሆ ይሰበር ይበል። ኦ ኢየሱስ የተባረከ ይሁን። ድህነት ጥበብን ይሰውራል። ሰምታችኋል? ድህነት አቅም ይሰውራል። ድህነት ጥላሸት ይቀባል። ድህነት ከሰው በታች እንድትታሰብ ያደርጋል። ይህንን በግለሰብ ደረጃ ብቻ አይደለም፣ በአገር ደረጃ ማሰብ ትችላል። ብዙ በለጸግን ያሉ አገሮች ናቸው ዛሬ ኢትዮጵያን እየተጫኗት ያሉት። የለንማ ብዙ ያላቸው አገሮች ግን አንዴ ማዕቀብ ሲጥሉ፣ አንዴ በዚህ ሲዘጉ፣ አንዴ በዛ ሲዘጉ፣ የፈለገ አይነት ነገር ኢትዮጵያ ውስጥ አለ ቢባል አትሰማም ምድሪቱ። ለምን ተይዛለች? አባቴ ኦ በኢየሱስ ክርስቶስም ከምድሬ ከኢትዮጵያ ላይ ይህንን የድህነት ቀንበር ስበረው ዛሬ። አንድ ሰው ጮ ይሰበር ይባል። አየህ፣ በምድራችን በኢትዮጵያ እንኳን ጥበበኛ ጠፍቶ አይደለም። ሃይ አይኪው ያላቸው ስኪል ያላቸው ትልልቅ ጂኒየስ ትልልቅ በአካዳሚ የተባረኩ ሰዎች አሉ። እዚህ በመሆናቸው ብቻ በድህነት የተሸፈኑ ስለሆኑ ሰዎች ወደዛኛው አገር ሄደው ሰብረው ለመውጣት ጥረት ሲያደርጉት ያለ። ለምን? ምንድን ነው የሚስባቸው ካልከኝ፣ እዚያ ያለው ፖቨርቲ ሲገፋቸው እዚያ ያለው ብልጥግና ይጠራቸዋል። ማጃኒቫ ግሎብሪዲያማ እስቲ አንድ ሰው እጆች ዛሬ ለአንተ ብቻ አይደለም ለዘርህ። እኔ አሁን የእጅህን ጥረት አይደለም የምናገረው፣ ስለ ቆፈር ካፕታም ትሆናለህ አይደለም። እግዚአብሔር ራሱ የሚያስገባህ ቅጥር አለ ዛሬ። አንሳው እጆች። ማይ ጋድ ማይ ጋድ ማይ ጋድ። በናዝሬቱ ጌታ በኢየሱስም በየትኛውም አቅጣጫ ላይ የምትሰሩ ስራ ከዛሬ ጀምሮ አንድ ብሎ በበረከት መገለጥ ይጀምራል። የምድሪቱን ሀብትና ገንዘብ የሚበዘብዝ የእግዚአብሔር ቅባት በላያችሁ ላይ ይመጣል። ዘራችሁ አይራብም፣ አሜን በሉ። ዘራችሁ አይጠማም፣ አሜን በሉ። ዳቪጋኑ ባሳካራ ባዲያም ሃይማኖተኞች ለድህነት ካላቸው ክፍት ቦታ የተነሳ ስለ ብልጽግና ወንጌል የሚያወጧቸው አንዳንድ ልጥፍጥፍ ያሉ ነገሮች አሉ።
በነገሩ በባይብል እውነት ላይ ብንነጋገር ጥሩ ነበር ነገር ግን ሰዎች ብልጽግና ዓለምን እንዳይገናኙ በሚሰሙት ቃል ታስረው እንዲኖሩ የሚያደርግ ወንጌል አላቸው ረገምኩት ከመድሬ ላይ አው ትብታብ ነው በቀደመው ሃይማኖትም ስለመስጠት ሲያስተምሩ ቅጭል በሚል ነገር አስተማሩንና ሰው ሲሰጥ እንኳን አይታችሁ እንደሆነ 5 ሳንቲም ወይ 10 ሳንቲም የኔ እናት ብዙ ጊዜ አሳይታኛለች የተደረደሩ የኔ ቢጤዎችን 10 ቢኖራትም መስጠት አትወድም ልማድ አለ አንድ ልማድ አንድ ብር ከሆነ ዘርዝረው ትላለች ልጆኝ አንድ ብር እኮ ትልቅ ሆኖ አይደል አንድ ብሩን ግን ዘርዝረው የምንም ማያወጣ ምክንያቱም አንድ ሰው ዘር ሲዘራ የዘራበትን ቦታ አቅም ነው ተቀይሮ የሚቀበለው ደግሞ የሚገርመው ነገር እኮ ከዛ ዘርዝሮ ትለኛለች ልስን ከዛ አንድ ብሩን 10 ሳንቲም ወይም ደግሞ 25 ሳንቲም አረጋለሁ ከዛስ 5 በሷ ቤት ረክታለች ይሄንን ያስተማረና ሃይማኖት በብዙ የሚሰጥ በብዙ ይሰበስባል በጥቂት የሚሰጥ በጥቂት ስሙኝ ለዛውም ለኔ ቢጤ የሚሰጠው ምጽዋት እንጂ ዘር አይደለም ሰው ዘር ብሎ እየዘራ የሰው አቅም ይቀበላል 10 ሳንቲም የሚሰጠው ሰውዬ ከድህነት አይወጣም ራሱም ደሃ ነው የሚሆነው ለምን የዘራበት ቦታ ላይ አቅም ነው የሚቀበለው ቻካቱ ፍራሚሳ ትዲዮ አሜን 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 ለዚህ ነው ትንሽ ነገር በትንሽ ቦታ የሚዘሩ ሰዎች ትንሽ ነገር ይቀበላሉ ለዛውም የዘር ቦታውን ሰው መለየት አለበት እግዚአብሔር አምላክ 4 ግራውንዶችን ነግሮናል መልካም መሬት ጭንጫ መሬት እሾሃማ መሬት እናስ አሃ አለታማ መሬት ብሎ እነኚህ 3ቱ የዘር ቦታዎች ልክ ያልሆኑ ቦታዎች ዘር ትክክለኛ ዘር የሚዘራው መልካም መሬት ነው መልካም እርሻ የት ነው ካላችሁ የእግዚአብሔር ቅባት የሚሰራበት ቦታ አሜን አላለም አንድ ሰው መለኮታዊ የእግዚአብሔር እጅ የሚንቀሳቀስበት እግዚአብሔር አምላክ ሲሰራ ምስክርነት የሚወጣበት ቅባት ላይ ነው ዘር የሚዘራው ምጽዋት ሌላ ነው ዘር ሌላ ነው ብዙ ነገር ሌላ ሌላ ነው ዘር መዝራት የወሰነ ሰው ግን የሚዘራው አኖይንቲንግ ላይ መሆን አለበት ቅባት ላይ የዘራ ሰው መልሱን ይቀበላል አንድ ሰው አሜን አላለም ምክንያቱም የምትዘሩት ዘር መልስ የሚሰጥ ስለሆነ የዘራችሁበት ዘር ቦታው መልስ መስጠት የሚችል ካፓሲቲ እንዳለው እርግጠኛው ነው ለማይ ላይ ዘርታችሁ ምንም አትቀበሉ ለማይ ምጽዋት ነው የሚሰጠው ዘር አይዘራም ዘር ግን ከዘራችሁ መልካም መሬት ላይ ተዘራላችሁ በዛ ያለው ቅባት ለእናንተ ከባድ ነገር ወደ ህይወታችሁ ያመጣል አሜን አላለም አንድ ሰው ስለዚህ ኢየሱስ ክርስቶስ ላይ አንድ ጊዜ ያልባስጥሮስ ጠርሙስ ነበር እሱን ሰበረችው ጭንቅላቱ ላይ አፈሰሰችው ይላል ብዙ ሰዎች እንደማባከን ቆጠሩት ደቀ መዛሙርቶቹ ተቃወሙ ለምን ይሄ ይሆናል ብለው ተናገሩ ይላል ኢየሱስ እንደዚህ አለ መልካም አርጋለችና ተዋት አያችሁ ይሄ ነገር ተሸጦ ለደህዮች ለምን ምናምን ሲል የዘራችበትን ቦታ ያቀዋል ተዋታል ማባከን አይደለም መልካም አርጋለች አየህ ዘር የሚዘራው የት ነው ቅባት ላይ ነው ኢየሱስ ክርስቶስ ሕያው ሆኖ የሚሰራበት እርሻ ላይ ነው አንዳንድ ብዙ ሰዎች አስራቴን አወጣው ዘሬን ዘራው እዚህ ቤተክርስቲያን ይሄው አንድ ቀን አቋርጫ አላቀም የታለ በረከት ይላሉ የዘራበትን ቦታ ቼክ አርግ ጭንጫ ላይ ዘርተ መልስ አትቀበልም ዘር የሚዘራው የእግዚአብሔር መልካም እርሻ ላይ ነው እሱ እርሻ የት እንዳለ በመንፈስ መርምር ሂድና ዝራ በብዙ ጥፍ ትባረካል አንድ ሰው አሜን ካለ አሜን ይበል ኢየሱስ ይባረክ አሜን አሜን ብዙ ድህነትን በላያችሁ ላይ ሊያቆዩ የሚችሉ አስተሳሰቦች አሉ በኢየሱስ ክርስቶስ ስም እግዚአብሔር ከውስጣችሁ ያውጣው አንድ ሰው ጮሆ ይውጣ ይበል እስቲ አጠገባችሁ ያለውን ሰው ዛሬ የመባረኪያ ቀን ነው በሉት ባክ ዛሬ ቅባት ተቀብለ ነው የምትወጣው በሉት አሜን ደሃ ካራክተር ያጠፋል የምትሉ ያልኳችሁ ዋነኛ ምክንያት ትሁት መሆን በሌለባችሁ ቦታ ሁሉ ትሁትና ያስለምዳችኋል ሃምብል የሆናችሁት ወይም ሂዩሚሊቲን ለማሳየት የፈለጋችሁት ወዳችሁ ሳይሆን የሆነ ነገር ለመቀበል ነው እግዚአብሔር ቃል በምሳሌ ምዕራፍ 18 ቁጥር 23 ላይ ድሃ በትህትና እየለመነ ይናገራል ይላል አያጃጋኑባት ባለጠጋ ግን በድፍረት ይመልሳል ይላል አይ ድሃ እኔ ይወላችሁ ዛሬ ድህነትን አልቀበልም የሚል ሰው ብቻ እጆቹን ያንሳል
በናዝሬቱ ጌታ በኢየሱስ ስም ድህነት ከላያችሁ ላይ ይሰበር። አሜን። የድህነት መንፈስ ከላያችሁ ላይ ይሰበር። አሜን። ድሃ በትህትና እየለመነ ይናገራል። ለመሰማት ለመደመጥ ትህትናን ጨምሮ ደግሞ he's begging someone በቃ እንዲሰማው እየለመነ ባለጠጋስ በድፍረት ይናገራል። አይሆንም ካለ አይሆንም ነው። ዘጋው ካለ ዘጋው፣ አሶጣው ካለ ደግሞ አይፈራም። ታቃላችሁ ለምን ይፈራል? አያችሁ ካራክተሩ እንኳን ያበላሻል። ያን የድህነት መንፈስ ዛሬ መጣውት። አሜን። አንድ ሰው ጮህ ይመታ ይበል። አዎ boldly በብዙ ጉልበትና ብርታት መናገር የምትችልበትን ጉልበት እግዚአብሔር አምላክ በመንፈሳዊ ቅባትና በረከት ዛሬ በላያችሁ ላይ ያስቀምጣል። አጠገባችሁ ያለውን ሰው ከዚህ በኋላ በሉት፣ ይሰበርልሃል። እየለመንክ አትናገርም፣ በድፍረት በሙሉ ልብ መናገር ትጀምራለህ። እየለመንክ በሉ፣ ትህትና ያስመሰልክ በሉ፣ አትናገርም በሉት። ድህነት ራሱ መንፈስ ነው። አንድ ሰው አሜን ይበል። ኦኬ፣ ስንቱ ሰው አይሷል? አንድ ሰው እግዚአብሔር አምላክ ድህነት እንዲሰበርለት ከፈለገ ብዙ ምስክርነቶች ሰምታችኋል። አሜን። ከዛ አኖይንቲንግ ኦይሉን ወሰድኩን 1,000,000 ብር ሎተሪ ወጣላት ሁሉ አለች። የሰማ ሰው ስንት ነው? እግዚአብሔር አጋጣሚ ሊሰራ ፈልጎ አይደለም፣ ፕሮስፐሪቲ ውስጥ ሊከተስ ይፈልግ ነው። ኦኬ፣ አንድ እዚህ ውስጥ አሁን የ5,000 ብር ደሞዝተኛ ቢሆን ወይ 10,000 ብር ደሞዝተኛ ቢሆን 1,000,000 ብር ለማጠራቀም አስቤዛውን ገዝቶ ቤቱን ተከራይቶ ልጆቹን እያስተዳደረ በትንሹ ምናልባት 30 ጎበዝ ከሆነ እሱም ከ25 እስከ 30 ዓመት ይፈልጋል። በአካውንቱ ውስጥ 1,000,000 ብር አጠራቅም ያገኘው ለማለት እውነት ውሸት ሞክራዋል። 10,000 ተከፍሎኝ ብላል። የት አላው ባንክ አሳይ። ዛሬ ራሱ ብዙ ያገለገልኳቸው ሰዎች ነበሩ። 1 ብር ማጠራቀም አይችሉም። አየ ፖቨርቲ መሆኑን የምታውቀው ለዚህ ነው። እግዚአብሔር አምላክ ግን አንተ 30 ዓመት ቅባት ትልቅ የሪደምሽን የመቤዠት አቅም አለው። በሰላሳ ዓመት እጅ ያልገባውን ነገር ዛሬ በዚህ ጀንበር ማይ ጋድ ዩቭራሲካ ፓራዲያ ተቀበሉ። በኢየሱስ ቴ ተቀበሉ። ጂሰስ ተቀበሉ። በኢየሱስ ስም እግዚአብሔር አምላክ ይባረክ። በረዥም ዓመት ኦን ያላረከውን ነገር በእግዚአብሔር መለኮታዊ አሰራር እጅ ያስገባዋል። አይ ቢሊቭ ኢን ሚራክል የሚል ሰው ብድግ ብሎ አምናለሁ ይበል። በታምራት አምናለሁ በሉ። ስማኝ፣ አንዳንድ ጊዜ መልሶችን ግራጁዋሊ ስሩ ታይም መቀበል፣ በጊዜ ሂደት ውስጥ መቀበል ይቻል ይሆናል። አንተ ግን በታምራት ካመንክ መልሶችህ ቅጽበታዊ ናቸው፣ ኢንስታንት ናቸው። ለዚህ ነው ታምራት የሚያምነውን ሰው ይፈልጋል። ሃይማኖተኛ ታምራት አያውቅም። ስሩ ታይም ነው። ስሩ በጊዜ ሂደቱ ውስጥ እንደዚህ አንቀላፍቶ እሱንም ካገኘ ምናልባት ነው። አንድ አማኝ ሰው ካለ እዚህ ውስጥ በናዝሬቱ ጌታ በኢየሱስ ስም እጆቻችሁ ላይ የእግዚአብሔር በረከት ይቀመጣል። እጆቻችሁ ላይ በኢየሱስ ስም ቅባት ይቀመጣል። ለረጅም ዓመት ያልተቀበላችሁትን ዛሬ በኢየሱስ ስም አይ ፕሮፌሳይ፣ እጃችሁ ገባ። የሚያምን አሜን አላለም? ኦኬ፣ አሜን አለ። አሁን ክብር ለኢየሱስ ይሁን። ድህነት ጽድቅ አይደለም። ድህነት መርገም ነው። በጣም የሚያስጠላ ደግሞ አይለቅም። ታውቃላችሁ 4 ትውልድም ያልፋል ዝም ካልከው። ድህነት አንዳንድ ጊዜ እንዴት እንደመጣ ስታስብ ወደ ኋላ ማየት ብቻ ነው። ከርስ መሆኑን የምታውቀው ያኔ ነው። ወደ ኋላ ስታይ ማንም በዚህ አቅጣጫ ላይ የወጣ ሰው አላገኘህ እንደሆነ፣ በብዙ ችግር በብዙ ምጥ ውስጥ የተያዙ ወደ ኋላ ስታይ አንተ ምንም ባልሰራኸው አፈር እስክትመስል ቆፍረ እየሰራህ እጅ ላይ ያለው ነገር ግን ሰብሮ የሚወጣ ኃይል የለውም። ለምን ብትለኝ ከርስ ነው እንደዚህ ይዟል።
May that curse break from your life. ያመርገም በኢየሱስ ስም ከህይወታችሁ ላይ አሁን ይሰበር። በኢየሱስ ስም አሁን ይሰበር። በናዝሬቱ ጌታ በኢየሱስ ስም አሁን ይሰበር። በኢየሱስ ስም ይሰበር። አንድ ሰው ጮህስ ይሰበር ይበል። ብዙ ሰዎችን ዴሊቨር አድርጌያለሁ አታገኝም እንዳልፍላት ምናምን እለ ማን አንተ ሲባይ እኔ የድህነት መንፈስ ነኝ ብሎ በጠቅላላ የተናገራ ጋነት ገጥሞኛ አቀ ሂ ሃይድ ሂምሰልፍ ራሱን ይሰውራል ደሃ ማረግ ነኝ አይልም እንዲያርኳት ነኝ እንትኑን ዝርዝሩን ነው የሚነግር ጠቅልሉን አይነግርም ዛሬ በኢየሱስ ስም የድህነት መንፈስ ጮሆ ከላይ ላይ ይወጣል አንድ ሰው ብድግ ይበልና ውጣ ይበልባ ይውጣ ከላይ ላይ አንድ ሰው ጮሆ ይውጣ ይበልባ አልፈልከውም በል አንተ ድሃ በሉ የድህነት መንፈስ በሉ አዝሃለሁ ውጣ ድህነት አንዳንድ ጊዜ እዛ ድረስ ሜዳል ራሱ ከተለየ በኋላ ሜዳል አንድ የሚገርመኝ መጽሐፍ ቅዱስ ክፍላል አንድ ድሃ ሰው ነበር ይላል አንድ ቀጭን ደግሞ የተልባ እግር የሚለብሳል ደግሞ ባለጠጋ ሰው ነበር ይላል ሁለቱም ሞተው የት እንደሄዱ ይነግረናል የሚገርመው ነገር ያ ሰው ድሃው ሰው ምንም የሌለው ነው ኢቭን ቁስል እግሩ ላይ ያለውን ቁስል ለማስታገስ ፈው ስለማያገኝ በውሻ የሚያስልስ ለማስላስ የሚመኝ ሰው ነበር ይላል የመጨረሻ ምን ነበር እስቲ ድሃ ሰው ነበር ብሎ እስኪ ድሃ ሰው ነበር ብሎ ኢየሱስ የተባረከ ይሁን ደግሞ የእግዚአብሔርን ቃል ስታነቡ አብርሃምም በብር በወርቅ በብዙ ከብቶችም እጅግም ብሎ ነበር ይላል በልጽጎ ነበር አብርሃም በምድር ላይ በነበረ ጊዜ ሀብታም ነበር እስቲ ሀብታም ነበር ብሎ የነኝን የሁለት ሰዎች ፍጻሜ ስታዩ አብርሃም ኢቭን ነፍሱ ከስጋው ከተለየች በኋላ he was in heaven በገነት ውስጥ ነው ያለው ይሄ ደሃ ሰው ግን ቴሪቶሪ ዛም የለውም መጽሐፍ ቅዱስ ሲናገር ይሄ ደሃ ሰው በአብርሃም እቅፍ ተገኘ እዛም የለውም እዚም የለውም አብርሃም እዚም ሀብታም ነበረ እዛም ብዙ ሰብሳቢ ነበረ አንጃኑ ጋትሪ ባጋዲያባስ አንድ ሰው አሜን ይበል በቃ ድህነት ዝም ብሎ ለዘላለም ሜንታ ምክንያቱም ይሄ የድህነት መንፈስ አስተሳሰቡ ማጣቱ የሚቀመጠው ነብስ ላይ ነው እላይ ላይ ተቀምጦ ዝም ብሎ ይዘልቃል አሜን በሉ ባካችሁ ዛሬ በቃ እስከመጨረሻው ለዘላለም ባለጠጋ የሚያደርግ የእግዚአብሔር ቅባት ያገኛቸዋል ጂጋቮኒ ማክሊ ፕራዲያማስ አሜን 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 አብርሃም እዚም እንደዛ ነበር እዛም እንደዛ ነበር በቃ እስከመጨረሻው በብልጽግና መንፈስ ከፍ ትላላችሁ በኢየሱስ ስም በላያችሁ ላይ ክብር አገኛችሁ ይሄ ክብር በላያችሁ ላይ መጣ የሚያምን ሰው አሜን ብሎ ይወስደዋል አጠገባችሁ ያለው ሰው ድህነት ጽድቅ አይደለም በሉት ሰሞኝ ድህነት የመጨረሻ የዘንዶ ካራክተር አለው የዘንዶ ባህሪ አለው ዘንዶ ባንድ ጊዜ ገንጥሎ ወይም ውጦ ወይ አይገላግልህም ወን ዘንዶ ዘንዶ ዙር በማጥበቅ ነው ትንፋሽን የሚያጠፋው እላይ ላይ የድህነት መንፈስ ካለ ልክ እንደ ዘንዶ ነው የሚጠመጠመው ከዛ ስሩ ታይም ነው ትንፋሽን እያጠፋ ጸጥ ያረጋል አንዳንዶቻችሁ አሁን ትንሽ ትንትን ምትል ነገር አላችሁ በብዙ እጥረት ውስጥ ሆናችሁ መኖር ያስጠላችሁ ዛሬ የምስራች እላያችሁ ላይ ትንፋሻችሁን ለማጥፋት የተጠመጠመው ዘንዶ የእግዚአብሔር መንፈስ ዛሬ ከላያችሁ ላይ መተዋል
ይመታ የሚል ሰው ጮሆ ይመታ ይበል። በሁለት ነገሮች ምክር ልምከራችሁ እዚህ ውስጥ ያላችሁ ሰዎች። አንደኛው ስለ ቸርች ነው፣ አንደኛው ስለ ጾም ነው። ብዙ ሰዎች ሲጾሙ አንድ መርሃል ያው ጾማችሁ የሚርባችሁ ከሆነ የጾማችሁ አይደለም። አጠገባችሁ ያለ ስትጾም ይርባሃል ይበሉት። ይርባሃል? መጽሐፍ ቅዱስ እንደዚህ ይላል፣ ኢየሱስም 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። After the fasting ከጾም በኋላ ከራበ እንቀበላል። ጾም ውስጥ ግን 40 ቀን ጾማለሁ ብለ ወይም 3 ቀን ጾማለሁ ብለ ረሃብ ከጀመረ ጾሙ ልክ አይደለም። ሂድና ብላ። አጠገባችሁ ያለውን ጾም ላይ የሆነ ከራበ ብላ በሉት። የሆነ ችግር አለ ማለት ነው በሉት። ከጾሙ በኋላ ግን ከራበ ትክክለኛ ነው በሉት። አዎ ምንም በሉ፣ የፈለጋችሁ በሉ። መጽሐፉ እንደዚህ አይል። ከጾመ በኋላ ምን አለ ይላል? ጾሙ ላይ ነው ተራበ የሚለው እየጾመ አይደለም። 40 ቀን ከጾመ በኋላ ኢየሱስ ምን አለ? ተራበ። በኋላ እስቲ ከሶስት ቀን በኋላ በሉት ሊርብ ይችላል። እንቀበላለን። ከ40 ቀን በኋላ በሉ ሊርብ ይችላል። እንቀበላለን። ምክንያቱም ጾም ስፒሪቹዋል ነው፣ መንፈሳዊ ነው። በራስ አካል አለ በእግዚአብሔር መለኮታዊ እቅድ መጾም ስትፈልግ ትጾማለህ። እና አስቴር ያለ ውሃና ያለ ምግብ 3 ቀን ጾመዋል 72 ሰዓት። እንደ ተራቡ አይነግረንም። ብዙ ጊዜ ከጾሙ መካከል የሚርብ ከሆነ በቃ ሂድ ብላ፣ መፍትሄው እሱ ነው። እስቲ እጆቻችሁን አንሱ። ከዚህ በኋላ ስጾም በሉ 3 ቀን አይርበኝም፣ 3 ሳምንት አይርበኝም። ምክንያቱም በሉ ጾም መንፈሳዊ ነው። አሜን። ከዛ በኋላ ይርባል። አሜን። ኦኬ። ሌላ ቦታ እንዳለ የድህነት መንፈስ በኢየሱስ ስም ይሰበራል። አንድ ሰው ሲጮሆ ይሰበር ይበል። አጠገባችሁ ያለውን ሰው ድህነት ከላይ ላይ እንዲሰበር ትፈልጋለህ በሉት። መንፈስ ነው፣ ስለዚህ ዛሬ ይሰበራል። ይሰበር፣ ይሰበር፣ ይሰበር። እግዚአብሔር አምላክ ዛሬ በላያችሁ ላይ በሚያመጣው መለኮታዊ ቅባት ሕያው እግዚአብሔር ምስክር ነው። ዛሬ ያመናችሁ ይህን ቃል የሰማችሁ ቀኗን ጻፉ። የምትነኩት ነገር ሁሉ በኢየሱስ ማፍራት ይጀምራል። እግዚአብሔር አምላክ ከዚህ አረንቋ ውስጥ ሲያወጣችሁ አየው። በኢየሱስ ወደፊት ስትሻገሩ አየው። አንድ ሰው ጮሆ አሜን ቢበላ ደረጃችሁ ይቀየራል። እግዚአብሔር አምላክ ይቀይረዋል። ውሏችሁን ይቀይረዋል። መንደራችሁን ይቀይረዋል። አስተሳሰባችሁን ይቀይረዋል። የተጠቃ መንፈስ አትይዙም። የተባረከ ማይንድ ይኖራችኋል። በኢየሱስም ትገዛላችሁ። እግዚአብሔር እንደፈጠረው እንደ መጀመሪያው ሐሳብ ትሆናላችሁ። በኢየሱስም ተቀበለው። አሜን። የእግዚአብሔር ቃል ሲናገር እኛ ባለጠጎች እንሆን ዘንድ እርሱ ክርስቶስ ስለኛ ምን ሆነ? ደሃ ሆነ ይላል። ይወለ ድህነትሽ ተቀይሯል። አሁን በድህነት እንድትኖር የሚገፋፉ ዋናው ጌታ ነው፣ ዋናው ቃሉ ነው። ዋናው ቃሉ እኮ ከቃሉ መካከል ምንድን ነው ያለው? አየ ሊለዩ ሲፈልጉ ማለት ነው። በዛው ይሄ በተግበሰበሰ ካራክተር እንድትኖር ሲፈልጉ ብልጽግናን እግዚአብሔር እንደ በረከት ያስቀመጠልህ ትልቅ ምርጫ እንደሆነ አይነግሩህም። የእንትን የብልጽግና ወንጌል የምናምን ወንጌል ምናምን እያሉ እንዲህ የሚባል ነገር የለም። አይከርስ ይሄ ትምህርት ከአጋንንት ነው። ራሱ ሰዎችን ማሰሪያ ሲስተም ነው እና ከላይ ላይ መሰበር አለበት። አሜን አላላችሁም? መጽሐፍ ቅዱስ በግልጽ እርሱ ስለኛ ምን ሆነ? ደሃ ሆነ። እስኪ እጆቻችሁን አንሱና እኔ ድህነትን አልደግመውም በሉ። ምን በወጣኝ በሉ። ኢየሱስ ስለኔ ደሃ ሆነዋል በሉ። እኔ ባለጠጋ ሆን ዘንድ በሉ። እርሱ ስለኔ ደሃ ሆነ።
ይበቃኛል። መጽሐፍ ቅዱስ ላቻካቡራዲያ የእግዚአብሔር ቃል ዘፍጥረት ላይ ሲናገር ቀንበርን በተቃወምከው ጊዜ ምን ትሏለ? ትሰብረዋለ። በተቃወምከው ጊዜ ምን ቀንበርን ከላይ ላይ ምን ትላለ? እስኪ ሰብራለሁ በል። ምን ካልክ ጊዜ ኦኬ። የድህነት ቀንበር ሰው ትከሻ ላይ ወይ ላይ ትከሻ ላይ ሆኖ ዝም ካልከው ተስማምቷል ማለት ነው። አሁን እንግዲህ የምርጫ ጉዳይ ነው። አይስማማኝም ካልክ ብድግ በልና ሰብራለሁ በልባ። አሜን። ቀንበርን በተቃወምክ ጊዜ ምን ትላለ? እስቲ ይሰበራል በል። አይ የማትፈልገውን ነገር እንዲከርማ አትፍቀድለት። I refuse to be poor ማለት አለበት። እኔ ደሃ መሆንን አልቀበልም። እስኪ በለው እስቲ አልቀበልም። ያመ ጂሰስ ክራይስት ኦፍ ናዝሬት ተቀበለዋለ። ዘመድ ነው? አጎት ነው? የቤተሰቡ አንዱ አባል ነው? ልጅ ነው? ሚስት ነው? ባል ነው? ድህነት ምን ነው? ጠላቴ ነው በልባክ። አልቀበልም በልባክ። አየህ፣ ደጋግመ በምትናገረው ቃል ተጽዕኖን ከላይ ላይ ትሽረዋለ። ይሻራል በያ። መሻር ትፈልጋለህ? ተደጋግሞ ተደጋግሞ ባፍ ሊወጣ የሚገባ ቃል አለ። አልቀበልም። እጆቻችሁን አንሱ። ባለጠጋ ትሆናለህ ብሎኛል። እሆናለሁ በዚህ ምድር በሉ። በጥያቄ አልቀጥልም። በኢኮኖሚ የምፈልገውን እሰራለሁ። ይሆንልኛል፣ ይደረግልኛል፣ እሻገራለሁ፣ አልፋለሁ፣ ለብዙዎች በረከት እሆናለሁ፣ እናቶቼ በእኔ ይባረካሉ፣ አባቶቼ በእኔ ይባረካሉ፣ ለልጆቼ የሚወረስ ነገር አስቀምጣለሁ። አሜን። የእግዚአብሔር ቃል ሲናገር ሀብትና ንብረት ከአባት ይወረሳል ይላል። አንድ የተባረከ መርገም የተሰበረለት በብልጽግና ያለ ሰው ካልሆነ በስተቀር ለልጁ የሚያወርሰው ነገር የለውም። ቢብሊካል ነው። ዩ ሹድ ሃቭ ቱ ቢ ጊቭ ኤ ቻንስ ቱ ኢንሄሪት። ለመውረስ እድል ለልጆች የምትሰጥ የሌለህ ከሆንክ አሁን ጥያቄ አለ። መጽሐፍ ያለው እየሆነ አይደለም። የቤት ኪራይ ነው የምታወርሰው? የቤት ኪራይ ጫማ ነው? ኮት ነው? ርስት ነው? የእግዚአብሔር ቃል የሚናገረው እጆቼን አንሳ። ዛሬ የሆነ ነገር ይሆናል። አይደለም ላንተ፣ አይደለም ላንቺ፣ ለልጆች ለልጆችሽ የሚወረስ ነገር በኢየሱስም በሕይወት ላይ ይገለጣል። እጆቼን አንሳ። አንዳንዶቻችሁ በኢየሱስም ካምፓኒዎችን ታወርሳላችሁ። የቤት ርስት ታወርሳላችሁ። የመኪኖች የንብረቶችን ርስት ታወርሳላችሁ። በኢየሱስም የሚወረስ ነገር ገባጅ ያዝ በጌታ። የእግዚአብሔር በረከትን ሀብት የሚወረስ ነው። ቤት የሚወረስ ነው። የእግዚአብሔር ቃል ሀብትን፣ ንብረትን፣ ቤትን ለልጆች ምን ትላለ? ታወርሳለን። እስቲ አንድ ጊዜ አስብ፣ ምንድን ነው የማወርሰው ብል እስቲ እስቲ ዝም ብለህ አስበው እስቲ አለ። አየ ባዶሆን ያስቀረ እሱን መንፈስ ነው እግዚአብሔር እሰብራለሁ የሚል ዛሬ። ርስት ብሌስ፣ ርስት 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 በረከት ነው። እስቲ ርስት በረከት ነው በል። ወደኋላ ስታይ ማማ ርስት የላትም፣ ባባ ርስት የለውም። ቅድመ አያት ርስት የላትም፣ ባባ ርስት የላትም። ቅምቅም አያት የለውም፣ ርስት የለም የለም። እነሱ ያለ ርስት ኖረዋል በኪራይ፣ አንተም ስትመጣ በኪራይ እና ይህንን ኑሮ ነው። እግዚአብሔር አምላክ ያለህን ነው የምነግርህ። እኔ ከራሴ የምነግርህ ነገር የለም። የእግዚአብሔር ቃል የሚል በኢየሱስ ስም ዛሬ እናገራለሁ፣ ርስት እጃችሁ ገባ። አሃ
የሚያምን ሰው ጮሆ ርስት እጄ ይገባል ብል ሰይጣን እቺን 32 ጥርስህን እንደው እንዳትስቅባት ሁልጊዜ ጭጋጋማ ፊት ይኖሮ እንድታልፍ ነው የሚፈልገው ሁልጊዜ ጥያቄ እንዲሆን አሜን የእግዚአብሔር እጅ በላይ ላይ ይመጣል የሚል ሰው አለ እዚህ ውስጥ ወደ ግራ ስታይ ሁሉ ሙሉ ነው ወደ ቀኝ ስታይ ሙሉ ነው ወደ ኋላ ሙሉ ነው ወደ ፊት ሙሉ ነው በኢየሱስም ሙሉ የሆነ ነገር የሚያመጣ የእግዚአብሔር መለኮታዊ እጅ በኢየሱስም በላያችሁ ላይ ይመጣል አረ አሜን አላለም አንድ ሰው አንድ ሰው አሜን ይበል አልቀበልም በል እድህነትን ትቀበለዋለህ ትፈልገዋለህ ዘመድ ነው እሱ አንድ ሰው ጮ አልቀበልም ይበል አልቀበልም ሄዳ አንተ የምትቀበለው ከሆነ እቀፈውና ዙር አዎ ተቃቀፉ እናንተ እዛ እኔ ግን አልቀበልም አልቀበልም አሜን አምላኬ እግዚአብሔር የሰበረልኝ አልቀበልም that's why I'm blessed because I refuse always አሜን አሜን ምክንያቱም I refuse አንድ ሰው ጮ አልቀበልም ይበል እግዚአብሔር ሲባርክ በየምድሩ ርስት ይኖራል አሜን ርስት ዚ ርስት ዛ ርስት ዙ ርስት ዙ አሜን ስማኝ እግዚአብሔር አምላክ አንተን ለመባረክ አንቺን ለመባረክ የሚገርመው ነገር ምንም ጊዜ መፍጀት ያስፈልገው ያዕቆብ 20 አመት በላባ ቤቱ ሲቀመጥ ገንዘቡ ደሞዙ እንደተቀያየረ ባፉ ተናገረ ማ ያዕቆብ 20 አመት አንተ ጋር ስኖር አለው ለላባ የብርሃ ቁር እየበላኝ ብርድ እየመታኝ ከብቶችን በታማኝነት ጠበቅ የተሰበረ ወይም ሌላ ችግር ያለበት አንድ ቀን አምጥቼ ላላቀ አንተ ግን 10 ጊዜ ደሞዜን ቀያየርክ ብሎ ወቀሳ አቀረበ ከዛ በኋላ ግን ያዕቆብ አንድ ነገር አረገ ባንድ ጀመር በስንት ጀመር ባንድ ጀመር ዝንጉርጉርና ነቁጣ ያለባቸው የኔ ሆኖ አሎ ከላባ ጋር እንዶ በመታት እንኳን በሆነ ነገር ቢሆን አንዷ ብትወልድ ምናልባት ይሁንላሉ ማንቹራ ዛሬ ያንቀባት ባንድ ጀመር የናንተን ህይወት የምትቀይሩበትን ቅባት እናገራለሁ ባንድ ጊዜ ዝንጉርጉርና ነቅጣ አድርጎ ሽመልመሌ አድርጎ ውሃ ውስጥ አስቀምጠ ይላል በጎቹ መጡ ሲያዩ ጎመጁ ነበር ሁሉም ዝንጉርጉርና ነቅጣ ጸነሱ ይላል በስንት ቀን በአንድ ቀን ሲወልዱ በአንድ ጊዜ ከባዶነት ወደ ሚሊየነርነት ያዕቆብም ይላል በብዙ ከብትና ምርኮ ከላባ ወጣ በቃ 20 አመት የተበዘበዛችሁ 10 አመት የተበዘበዛችሁ እርቃናችሁን የቀራችሁ ባዶችሁን የቀራችሁ ሰርታችሁ ባዶ ሰርታችሁ ባዶ የሰው ህይወት የሰው ኑሮ የሚያስቀናችሁ በራሳችሁ ጥፋት ሳይኖር በልፋታችሁ ብቻ የተቆነናችሁ የምስራች እግዚአብሔር ዛሬ ይሄንን መንፈስ ያራግፋል በህይወታችሁ ወደ ብልጽግና ተወጣላችሁ እግዚአብሔር ባንድ ጀምበር ከፍ ያረጋችኋል የሚያምን ሰው ጮሆ አሜን ይበል አሜን ላቹ ካቪና ሙራካ ፓዲያማ ኢየሱስ የተባረከ ይሁን አሜን ቁጭ በሉ ሁለተኛው የጤንነት ብልጽግና ነው ዳዊት ብዙ ጊዜ የሚቸገርበት ነገር ነበር እግዚአብሔር አምላክ ስሙ ይባረክ መዝሙር 38 ከቁጣ የተነሳ ለስጋዬ ጤና የለውም ይላል ከዛስ ከአጥያት የሚተነሳ ላጥንቶቼ ሰላም ይላቸው ማለት አጥንትና ስጋው ሰላም ያልሆነ ሰው ጆቻችሁን አንሶ ዛሬ ወደ ጤንነት ብልጽግና ውስጥ እግዚአብሔር ያስገባቸዋል አሜን መጽሐፍ ቅዱስ ኤርሚያስ ላይ ሲናገር እኔ ጤናህን እመልሳለሁ ቁስልህን ምንላለሁ እፈውሳለሁ እግዚአብሔር አምላክ ጤና ይመልሳል አሜን የጤንነት ብልጽግና እግዚአብሔር አምላክ በሕይወታችሁ ላይ ያመጣል አያቸው አንዳንድ ጊዜ ህመም በሽታ ራሱ ስፒሪት ኦፍ ፖቨርቲ ነው የድነት መንፈስ ነው ብዙ ሰዎችን አውቃለሁ የሚገርመው ነገር ከወሩ 1 እስከ ወሩ 30 ድረስ በሆስፒታል የሚመላለሱ
በዚህኛው ገንዘብ ያስቀባሉ በዚህኛው ለኤምአርአይ 10 ሺህ ብር ከፍሎ ይመጣሉ ዘመናቸውን ሁሉ በየሆስፒታሉ ገንዘባቸውን ሲጨርሱ በሽታ ራሱ የድህነት መንፈስ ነው ሲመጣ መጀመሪያ የሚጠይቀው ፋይናንስን ኡነቱሸት ኡነቱሸት አዎ ያንተም ብር ይጠይቃል ከዛስ ወደ ሳይሆን በግድ ለጤንነት መካሻ ወይ መቀየሪያ የሚሆን ፋይናንስ ታወጣለ በዚህ ታስገባለ በዚህ ትከተለ በዚህ ታወጣለ በዚህ ትከተለ ዘመንህን ሙሉ ጤና ለምለም ካልሆነ በጤንነት ብልጽግና እግዚአብሔር ካላገኘ ገንዘብን ያወጣ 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 ባዶን ትቀራለ ዛሬ ግን እግዚአብሔር አምላክ አልገባውም አንድ ሰው ይሄ ጤንነትን የሚያበለጽግ የእግዚአብሔር መለኮታዊ ኃይል ላይ ይቀመጣል ነው ያልከው ይያልኩ ያለውት ሐኪም ቤት የምትሄድበት ምንም ኢሹ የለም እስቲ ተቀበል እንካ ወሰድ በኢየሱስ ስም አሜን በል አሜን እግዚአብሔር አምላክ በሉ ዛሬ ጤናዬን ይመልሳል ቁስሌን ይፈውሳል ከንግዲ በኋላ በሉ ገንዘቤ ለበሽታዬ ግብር አይሆንም እንደዚህ ትላለህ መቼ ነበር አክም ቤት የሄድክበት ጊዜ ራሱ ይጣፋል መቼ ነበር ኦኬ ዛሬ ብለ 1 2 3 እዲ 9 አመት ለዘጠኝ ለአስር ለሃያ ለምናምን አመት ደጁ ላይ አትደርስም ይሄ ማለት አጋጣሚ አይደለም በጌታ በኢየሱስ ስም የጤንነት ብልጽግና ነው በኢየሱስ ስም ዛሬ በላያችሁ ላይ ይቀመጣ ኩላሊቴን ትላለ እዚጋ ፊኛዬን እዚጋ ደግሞ እንቅርቴን እዚጋ አናቴን እዚጋ ውስጡ ጨጓራው እንትኑ ሲሯሯጥ እንትን ሲል ሲጨምር ሲቀንስ ምናምን ይያልክ ስለበሽታ ኢለስትሬሽን መስራት ታቆማለ በቃ እንደ ስዕል መጻፍ ነው የሚቀረው እንደ ስዕል ያምላከ መንፈስ ዲቫይን በሆነ መለኮታዊ ጤንነት እግዚአብሔር አምላክ ለአንድ ሰው በብልጽግና በላይ አንድ ሰው አሜን አላለም? አሜን። አጠገባችሁ ያለውን ሰው በጤንነት ስትበለጽግ በለው። እግዚአብሔር ዛሬ ከላይ ላይ ሲያነሳው በሽታውን በለው። ከዛሬ ጀምሮ በህመም ምክንያት የትም ቦታ አትንቀጀቀጅም። አሜን አላለም? አንድ በሽታ የሞት ግብአት ነው ለሞት የሚያደርሱ በሽታዎች አሉ በሽታ ምርቃት አይደለም አንዳንድ ሰው በትንሽ በሽታ በትልቅ በሽታ ጽናናለው ማለት አትችልም እግዚአብሔር አምላክ ዛሬ ይሄን በሽታ ከላይ ላይ ይንቀለው አሜን አንድ ሰው አሜን ይበል አንድ ሰው አሜን ይበል አዎ ኢየሱስ ክርስቶስ በሽተኞችን ካገኘው ሁሉ ጊዜ የሚፈውሳቸው ወደ ጤንነት ብልጽግና ሊያመጣቸው አሜን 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 ሌላ ትሪክ ለመስራት አይደለም አሜን ሰው ማረፍ አለበት በኢየሱስ ስም እዚህ ውስጥ ያላችሁ ብዙ ሺህ የምትቆጠሩ የእግዚአብሔር ወንድና ሴት ልጆች ዛሬ በኢየሱስ ክርስቶስ ስም እናገራለሁ አምላኬ እግዚአብሔር ወደ ጤንነት ብልጽግና ያስገባቸዋል አሜን ለዚህ ነው ሀዘን በውስጧ የሌለባት የእግዚአብሔር በረከት በኢኮኖሚ ታነሳለች በጤንነትም ታነሳለች አንድ ሰው አሜን አላለም ስንት አመትሽ ነው ብሎ አሁን ወደ 70ኛ ልጠጋ ነው እናም ስትል ሰዎች አሁን ኪሲሽን ቦርሳሽን ያሉ የምን መዳኒት ተወስዳለች ብሎ እንደዚህ ሲሉ ምንም መዳኒት የለም አንቺ ውስጥ መዳኒትሽ ኢየሱስን ይዘሽ ትዞሪያለሽ አንድ ሰው አሜን አላለም ምንም መዳኒት ከዚህ በኋላ ያስፈልገኝም በሉ
ተናገሩ። ምንም መድኃኒቴ አያስፈልገኝም በሉ። መድኃኒቴን ኢየሱስን ይዣለሁ በሉ። ለስጋ ጤና የነሳ የጨለማ መንፈስ ዛሬ በሽታ መስሎ የሚቀመጥ ብዙ ሰዎች አጋንንት ወይም የጨለማ መንፈስ ለበሽታው ምክንያት እንደሚሆን አይረዱም። በሽታ ሁሉ ከአጋንንት ነው። አሜን። ሰልፍ ኮዝድ የሚባል ወይም ደግሞ በራስ በሆነ አጋጣሚ ይመጣሉ ተብሎ የሚባለው 2% አይሞላም። በሽታ የማን ነው? የአጋንንት ነው። የማን ነው? የአጋንንት ነው። ብዙ ጊዜ አይታቸዋል አጋንንቶቹ ከሰውየው ውስጥ ሲወጡ በሽታውም አብሮ። ዛሬ በኢየሱስም በአጋንንት በጨለማ ዓለም ተጽዕኖ ምክንያት በህይወታችሁ ላይ በስጋችሁ ላይ የተቀመጠ የትኛውም ደዌና ህመም አሁን በኢየሱስ ክርስቶስም ከላያችሁ ላይ ይነቀል። በናዝሬቱ ጌታ በኢየሱስ ክርስቶስም ከላያችሁ ላይ ይነቀል። በኢየሱስ ክርስቶስም ከላያችሁ ላይ ይነቀል። መጽሐፍ ቅዱስ ሲናገር አንድ ስፒሪት ኦፍ ኢንፊርሚቲ ያለባት ጎባጣ ሴት ነበር ይችላል። ቀንታ ለመሄድ ከቶ ያልተቻላት ለ18 ዓመት አንተና እኔ ብናያት ኤምአርአይ ያስፈልጋታል አጥንቷ ይታይ። ከዛ አጥንቷ ሲታይ አጥንቷን ያጎበጠው ምናምን ብለን በብላክቦርድ ቫይረሱ በዚህ ወጥቶ በዛ ወርዶ ስንል ነው የምንከርመው። ኢየሱስ ጎባጣዋን ሴት ሲያይ ዩ ስፒሪት ኦፍ ኢንፊርሚቲ አለ። አንተ የጎባጣ መንፈስ፣ አንተ የጉበት በሽታ መንፈስ፣ አንተ ጉበት በሽተኛ ያደረካት መንፈስ፣ አንተ ጎባጣ አጥንቷን ያጣመም መንፈስ አዛሃለሁ ውጣ። አንሱ እጆቻቸውን። አየህ፣ ሶርሱን ነው ጌታ የሚያየው፣ በሽታው የመጣበትን ምክንያት። ዛሬ that spirit going to cast out ያ መንፈስ ከህይወት ላይ አንድ ሰው ጮሆ ይወጣል ይበል ባካችሁ። አሜን አሜን አላለም አንድ ሰው? የሚያምን ሰው አሜን ይበል። ዛሬ ኢየሱስ ክርስቶስ የተባረከ ይሁን። በአጋንንት ምክንያት ላያችሁ ላይ የተቀመጡ ደዌዎች አጋንንቱ ሲባረር አብረው ይባረራሉ። አሜን። አንዳንድ መናፍስቶች አላያችኋት እንትን ጨመርኩባት ይላል። እንትን ማጸኗ ውስጥ እንትን አስቀመጥኩ፣ እኔ ነኝ ይሄን በሽታ የሰጠሁት እያዞርኩ። ሃ አማጁ ፍሪካ ባ የሆነ ነገር ይሆናል ዛሬ። ትዝ ይላችኋል ማርቆስ 9 ላይ ልጄ አንዴ በጨረቃ የሚነሳበት ልጅ አለውና ጨረቃ ሲሆን የሚነሳበት አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ኤፕሌፕሲ ነው፣ ሲዘር አለበት፣ ያንቀጠቅጠዋል። ኢየሱስ ክርስቶስ ሲያየው ይህም ያንቀጠቅጠው ነገር እንትን የሚባል በሽታ ሳይሆን አይቀርም። ጭንቅላቱ ላይ እንትኑ ነርቭ ሄዶ ሲነካው ይወድቃል፣ ኮንሽስ ይሆናል ምናምን ብሎ እንደ ዶክተሮቹ ማብራሪያ አልሰጠም። አንተ ዲዳና ደንቆሮ መንፈስ አዛለ ውጣ ሲለው ወደቀ፣ አንፈራገጠው፣ እንደ ሞተ ሰው ትቶት ሄደ። ሰውየውም ተነስቶ ቆመ ይላል። ከዛ ጊዜ ጀምሮ ያ የሚጥለው በሽታ ሄደ። አንዳንድ በሽታዎች እግዚአብሔር አምላክ ስሙ ይባረክ፣ ዛሬ ከጀርባቸው የሚሰራውን የአጋንንት መንፈስ ዛሬ ይገለብጠዋል። ግን በኢየሱስ ስም የጤንነት ብልጽግና እጆቻችሁ ላይ ገባ። አሜን። በስጋችሁ ላይ ተቀመጠ። አሜን። በኢየሱስ ስም ተቀመጠ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ሃሌሉያ። አሜን። የሆነ ነገር ይሆናል ዛሬ። አሜን። ጮክ በሉና አሜን በሉ። አሜን። የሚያምን ሰው አሜን ይበል። ሶስተኛውንና የመጨረሻውን እናገርና ምክንያቱንም አብሬ እናገራለሁ። ሃይማኖተኞች እያቃረም ቢሆን ይወጣላቸዋል። በአኖይንቲንግ ቲቪ ቻናል የምታዩ ሰዎች
እግዚአብሔር አምላክ ስሙ ይባረክ። እኔ የሃይማኖት ስብከት የለኝም። ወፈዘዘ ወደነዘዘ አሜን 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 አሜን። ሶስተኛው ምንድነው? የነፍስ ብልጽግና ነው። የነፍስ ብልጽግናን የሚጎዱ ብዙ ነገሮች አሉ። ፍጥረታዊ ናቸው አንዳንዶቻችሁ፣ አንዳንዶቹ ደግሞ መንፈሳዊ ናቸው። አሜን አሜን። እግዚአብሔር ቃል ሲናገር ኢየሱስ የተባረከ ይሁን፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታል። አሜን። ማን ነው በእግዚአብሔር የሚደገፍ እዚህ ውስጥ? ኢሳይያስ 26:3 በአንተ ምን ብላለች? ላይ ታምናለችና ከዛስ? በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታል። በእግዚአብሔር የሚታመን ሰው እዚህ ውስጥ ካለ፣ በአምላኩ የሚደገፍ ሰው እዚህ ካለ በነፍስ ብልጽግና በኢየሱስ ስም ይባረካል። አንዳንዱ ለነፍሱ ጥፋት አምላኩ እግዚአብሔርን የረሳ ያምልኮ መልክ ያለው ኃይሉን ግን የካደ ሰው ነው። እና በጌታ ነኝ ይላል። ምን በጌታ ነህ? እንደዚህ አይነት በጌታ ሰው አናውቅም እኛ። ሰውየው በራሱ መሆን አለበት። በአሙሱ ፕሮግራም ላይ እናገር ነበረ ስለ ዳንኤል። መጽሐፍ ቅዱስ ምንድን ነው የሚለው? በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ልብህ አምላክህ እግዚአብሔርን ምን በል? ውደድ። ምንድን ነው በፍጽምና ነፍስ ወይም በነፍስ እግዚአብሔርን መውደድ? አየህ፣ ነፍስ በሚከፈልበት ቦታ ሁሉ ስለ ሰላም፣ ስለ ነፍስ ብልጽግና፣ የነፍስን ብልጽግና ለማቆየት በነፍስ እንኳን የሚከፈል ነገር ካለ ከፍለህ እንድታልፍ በፍጹም እስከ ነፍስ ድረስ ውደድ። በመጽሐፍ ቅዱስ ስንፈትሽ አንዳንድ ሰዎች እንድናያለን። ዳንኤል፣ ይስሐቅ፣ ሚሳቅ፣ አብዶናጎም ያ የባቢሎንን ጣዖት አስቀምጦ ካልሰገዳችሁ ወደ እሳት ባህር ትጣላላችሁ የሚል ትልቅ ክፉ ንጉስ መጣ ይላል። ያን ጊዜ አዋጁ ሲወጣ ህዝቡ ሁሉ እግዚአብሔርን እናመልካለን የሚል ሁሉ ስለ ግዴታው ተጎንብሶ ሰግዷል። የምቢልታውንና የመሰንቆውን ድምጽ ሲሰማ ይስሐቅ፣ ሚሳቅ፣ አብድናጎም ወይም እነ ዳንኤል ግን በነፍሳቸው እግዚአብሔርን የሚወዱ ነበሩና ሊያድነን ይችላል። ባያድነንም ግን እዚህ ሰዓት ውስጥ እንገባለን እንጂ ላቆምከው ምልስ አንሰግድም። በነፍስ መውደድ ማለት ይሄ ነው። እግዚአብሔር ስሙ ይባረክ። አሜን። አንዳንዶቹ ኮሽ ላለ ነገር፣ አንዳንዶቹ ለአዱኛ፣ አንዳንዶቹ ለግዴታ እግዚአብሔርን ትተዋል። የነፍስን ብልጽግና የሚያቆየው በነፍስ እግዚአብሔርን መውደድ ነው። አጠገብ ያለውን ሰው እስከ ምን ድረስ ነው የምትወደው? እስከ ዳቦ ነው ወይስ እስከ ነፍስ በሉት። አሜን። አየ ዳንኤል መጣና ነፍሴንም ቢሆን እከፍላለሁ አምላክ እግዚአብሔር ብቻ ነው አለ። ማይ ጋድ ማይ ጋድ ማይ ጋድ። ኢየሱስ የተባረከ ይሁን። ያን ጊዜ የአማልክት ፊት ያለው አራተኛ ሰው ሆኖ በእሳት ውስጥ ተንቀሳቀሰ ይላል። በነፍስ እንደምትከፍል ለነፍስ ብልጽግና እግዚአብሔርን የምትከተል ከሆነ አራተኛ አዳኝ በእሳት ውስጥ ይላክልሃል። የትዳር እሳት አለ፣ የኑሮ እሳት አለ፣ የእቅዶች እሳት አለ፣ ብዙ አይነት እሳት አለ። እግዚአብሔር አምላክ አራተኛውን አዳኝ በእሳቱ መካከል ይልካል እያልኩ ነው። እግዚአብሔር አምላክ እሳት አጥፍቶ የሚያድን አምላክ ነው። እውነት ነው። እሳት ከመግባት በፊት እሳት ሳያሳይ ያጠፋል። አንዳንድ ጊዜ እሳት ውስጥ አስገብቶም አራተኛ አዳኝ ተቀበል እባክህ። አሜን በለልን። አው እሳቱ እንዳያጠፋሽ ታድጎሽ ያውቃል። ከእሳት አዳነኝ ትያለሽ። አንዳንድ ጊዜ እግዚአብሔር እሳት ውስጥም ትቶ ያድናል። መቼ ነው ግን? በነፍስ እግዚአብሔርን መውደድ የተማርክለታ ነው። አየ በፍጹም ነፍስ ሲል ነፍስ የሚከፈል ከሆነም ለመክፈል ስትነሳ እግዚአብሔር አምላክ አብርሃምን እንዳስቆመው ይቆማል። እግዚአብሔር አምላክ ስሙ ይባረክ። የመስዋዕቱን በግ እግዚአብሔር አዘጋጅቷል። አንተ ግን ነፍስ ለመክፈል ተዘጋጅተሃል። ስለዚህ በቃ ይላል። እግዚአብሔር የሚፈልገው አሁን እዚህ ውስጥ እፍኝ ላይ ሞላ ይችላል፣ በነፍሱ እግዚአብሔርን የሚያመልክ ሰው። እግዚአብሔር ግን እንዲህ ያለውን ይወዳል፣ ለነፍሱ ብልጽግና። ብድግ በሉና በነፍሴ አምላኬን እከተላለሁ በሉ። የሚከፈል እንኳን ከሆነ በሉ እከፍላለሁ። ጌታ ይባረክ። ቁጭ በሉ። የመጨረሻውን ሐሳብ ልንገራችሁና ልጸልይ። ኢየሱስ ክርስቶስ የተባረከ ይሁን። ሌላው
ሐዋርያ ሥራ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል ያንንም ነብይ የማትሰማው ነፍስ ሁሉ ከሰው መካከል ተለይታ ትጥፋ ይላል እግዚአብሔር አምላክ ይሄን ቃል የተናገረው ዘጸአት ላይ ከወንድሞች መካከል ምንን ነብይን አስነሳላችኋለሁ እሱን ነፍስማ እሱንም አትቀበል ነፍስ ከሰው መካከል ተለይታ ምን ትበል ትጥፋ እግዚአብሔር እስከዚህ ድረስ ሄዶ ለምንድን ነው የሚለው ስትሉ አንዳንድ ጊዜ ወላችሁ እውነተኛ ነቢያት በየላውራ እውነተኛ ነቢያት የእግዚአብሔር መልእክተኛ ነቢያቶች የእግዚአብሔር አፍ ያላቸው ነቢያቶች እግዚአብሔር አምላክ የላካቸው ናቸው ሰማይ ሰባሪ ናቸው ለናንተ በረከት ለህዝቡ በረከት የሚያመጡ ናቸው የእግዚአብሔር አፍ ናቸው እግዚአብሔር አምላክ ነቢያትን የሚጠላውን ሰው ይቀጣል እስከ ነፍስ ድረስ ይቀጣል ለዚህ ነው እጆቻችሁን በነቢያት ላይ አትጫኑ በቀቦዋቸውም ላይ አትነሱ ወይም እጆቻችሁን አትጫኑባቸው በነቢያቴ ላይም እንዳትነሱ እግዚአብሔር ስለ ነቢያቱ ነገስታትን ገሰጸ የእህልን ኃይል ሰበረ እያለ ሚነግረን እግዚአብሔር አምላክ the prophetic anointing is so important in the church ይሄ ነቢያት ቅባት በቤተ ክርስቲያን ያስፈልጋል ነቢያተ ፎቢያ ያለባቸው ሰዎች አሉ ፕሮፌቶፎቢያ የፕሮፌት ስም ሲነሳ የሚያንቀጠቅጣቸው ምንም ላረጋቸው አይችልም እግዚአብሔር እስከ ነፍስ ድረስ እንኳን የተናገረው ስለ ነቢያቶች ነው አንዳንድ ጊዜ ስለ ነፍሳችሁ ጥፋት እንዳይሆን እግዚአብሔር አምላክ ስሙ የተባረከ ይሁን በነቢያት አገልግሎት ማመን ነቢያትን መቀበል ነቢያትን መውደድ ግድ ነው እንግዲህ ምንም በሉ መጽሐፉ አይቀየርም እግዚአብሔር አምላክ ስሙ ይባረክ እስቲ ስሙ ይባረክ ይበል እስቲ አሜን What is the duty of the prophet? ምንድነው የነቢያት ሥራ? ዋንኛው ሥራ ምንድነው? Prayer. ጸሎት ነው በሉ። የነቢያት ሥራ ምንድነው? የእግዚአብሔር ቃል ስለ አብርሃም ሲመሰክር እንደዚህ አለ። ነብይ ነውና ስላንተ ይጸልይልሃል። አይ። ለዚህ ነው ከሰው መካከል ተለይቶ ይጥፋ ይላል። The real prophet don't say anything. Don't fight. በርሱ ያለውን አታቀም። ነፍስን ታጣለ። ብዙ ሰዎች ከነቢያት ጋር ተጋጭተው ሞተዋል መጽሐፍ ቅዱስ ላይ ያሉ ነቢያቶች ብዙዎቹ ገለዋል ማለት ልትቀስል ብዙዎቹ ኤልያስ ገለዋል ኢሳይያስ ምንድነው ኤልሳ ገለዋል ጴጥሮስ ገለዋል ብዙ ሰዎች አገነስ ተሆኑ የተነሱ ሰዎች ሞተዋል አደገኛ ነገር ነው ለነፍስ ጥፋት እግዚአብሔር አምላክ ለነፍስ ብልጽግና የምትፈልግ ከሆነ እግዚአብሔር አምላክ የገባህ ገብቶ ያልገባህ ላይ ግን ዝም በል እኔ ለእናንተ ምክር አለኝ እንኳን አይደለም የነቢያት ቅባት አንዳንዶቹ የጠንቋይ ቃናካቹ ተብለው በጠንቋይ መንፈስ ተመተዋል ስፒሪቹዋል ዓለም የሚነሳ ዓለም ነው የሚነካውን አይ አገነስ ተሆኑ የሚነሳውን ይመታል እግዚአብሔር አምላክ ስሙ ይባረክ አሜን የእግዚአብሔር ነቢያቶች መውደድ አለባችሁ ሄት ከባድ ነው ምክንያቱስ መዝሙር 89 ላይ እግዚአብሔር አምላክ ዳዊት ታቃላችሁ he is a priest ካህን ነው ንጉስ ነው ደግሞ ፕሮፌቲካሊ ደግሞ ነብይ ነው እና እግዚአብሔር አምላክ መዝሙር 89 ላይ ሲቀባው ባሪያዬ ዳዊትን አገኘሁት በቅዱስ ቅባትም ቀባሁት ክንዴ ታግዘዋለች እጄ ትረዳዋለች ያመጻለች በሱ ክፋት ምን አይልም አይጨምርም ምናምን ይያለ ከተናገረው መጨረሻ ላይ በጣም ይገርም የሚጠሉትን ሁሉ አዋርዳቸዋል wherever they are ዝም ብሎ የሚጠላ የእግዚአብሔርን መልእክተኛ የሚጠላ ሰው ይዋረዳል የግልጽ የእግዚአብሔርን ቃል ነው መናገር አሜን አሜን እጆቻችሁን አንሱ በኢየሱስ ክርስቶስም ዛሬ በኢኮኖሚ ብልጽግና አሜን በጤንነት ብልጽግና አሜን በነፍስ ብልጽግና ይሆንላችኋል አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ብልጽግና ውስጥ ትገባላችሁ አሜን የእግዚአብሔር በረከት ባለጠጋ ታረጋለች ሐዘንንም በርሷ አይጨምርም የእግዚአብሔር ቃል እንደሚለው ዛሬ በኢየሱስ ክርስቶስም ብልጽግና በሕይወታችሁ ላይ አሜን በሶስቱም አቅጣጫዎች ላይ ብልጽግና በሕይወታችሁ ላይ ሆነ ተነሱ ቆሙ ሁላችሁም ጸልያለን
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።